አሸባሪው የትግራይ ወራሪ ኃይል ወረራ በፈጸመባቸው አካባቢዎች ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ አማራ ጠልነቱን አሳይቷል ሲሉ አስተያየታቸውን የሰጡ የፍኖተ ሰላም ከተማ ነዋሪዎች ተናግረዋል። በሐሰት ፕሮፓጋንዳ ሳንዘናጋ ይህን አሸባሪ የትግራይ ወራሪ ኃይል ለማጥፋት መረባረብ አለብንም ብለዋል። ዘመኑ ይርጋ የነዋሪዎቹን ሀሳብ አሰባስቦ ልኮልናል። እና አማራ ማለት ሁሉን አቀፍ ስለ ኢትዮጵያ የሚዘምር ከኢትዮጵያ ደህና ከሆነች ኢትዮጵያ ከበለጸገች አማራነትም ገኑ ይወጣል ብሎ የሚያስብ የህዝብ ነው። አማራ ኢትዮጵያዊ ነው። ይሄ ሁሉ ጥቃት የሚደርስበትም ኢትዮጵያዊ በመሆኑ ብቻ ነው። በታሪኩ የአማራ ብሔር የኢትዮጵያን ህልውና ከምንም ነገር በላይ ጠብቆ የቆየ ጠብቆ የሚኖር እንደሆነ ይታወቃል። ተፈጥሮ ኩል የደመቅነው ህዝቦች ቤተ ተውኔት አማራነን ነባር ህዝቦች በፍቅሬ ኖር በቸርነት እናንተን አንፈልግም እኛ የአማራ ልሂቃን ወይንም የአብይን መንግስት ነው እንጂ እናንተን አይልም በሚል በማደናገር ስራ በዚያም በያዛቸው ወረራ ባደረጋቸው አካባቢዎች ማህበረሰቡን እየገደለ ከብቶችን እየገደለ ቤት እየገነጠለ ሊጥ ሳይቀር የሽሮ በርበሬ ሳይቀር እየወሰደ ነው ያለ። አሁን በደንብ ጭራቅነቱ ተገለጠ። ቢመጣ ምን ሊያደርግ እንደሚችል አሳየ። እንስሳትን ከጫካ የሚገድል እንስሳትን መግደል ምን አመጣው? ዘርፎ ሊወስድ ይችላል እኮ ነገም፣ ግን ገሎ ነው የሄደው። ስለዚህ ለእንስሳ እንኳ የማይራራ ጭራቅ አስተሳሰብ። ሰውስ በድሎኛል ብሎ ነው እንስሳው ምን አደረገው? በኢኮኖሚ ማድሄት ወደ ልመና መመለስ፣ ይህ ነው አስተሳሰቡ። አሁን በገባባቸው አካባቢ በምናይበት ጊዜ ህጻናትንም እህቶቻችንም እየደፈረ ትልልቅ ኢቭን አረጋውያንም ሳይቀር እየደፈረ ያለበት ሁኔታ ኢቭን መሰረተ ልማቶችን መንገድ፣ ትምህርት ቤት፣ የቴክኒክና ሙያ ማሰልጠኛ ተቋማትን የመኖሪያ ቤትንም ሳይቀር ኪሳራ ውስጥ እየጣለ ስለሆነ ሲገባ ይቺ ማደናገር የሆነ ያደገበትን የውሸት ያደገበትን የፕሮፓጋንዳ የተንኮል ቅስቀሳ እያደረገ ህብረተሰቡን በሙሉ ምንድን ነበር የሚያደርገው? ጠባችን ከመንግስት ጋር ነው፣ ጠባችን ከከሌ ጋር ነው፣ የግለሰቦችን ስም በመጥራት ነው እየሄደ የነበረው እና ከገባ በኋላ ያደረገውን ደግሞ አይተናል። ይህ እጅግ በዓለም ታሪክ ታይቶ የማይታወቅ ምናልባት የነናዚን ታሪክ የሌሎችን የዓለም ታሪኮች ወደኋላ መለስ ብለን ምና የከፋ እና ደረጃው ከፍ ያለ ስራ የተሰራበት ሰቆቃ የተሞላበት ጦርነት ነው ያካሄደው፣ ወረራ ነው ያካሄደው። ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህር ጠላት አባቶቻችን ይችን ሀገር ያው በደማቸው በአጥንታቸው ነው ያስከበሩ። አሁን ያለው ትውልድም ታሪክ እየሰራ ነው ያለ። አሁን ባለው ጦርነት ታሪኮችን ሁላችን በሚዲያ እየሰማን ያለን፣ አሁንም ታሪኩን ያለው ትውልድ ይደግማል፣ ያስከብራል ያለ ጥርጥር ማለት ነው። ሁላችንም የምንረባረብበት አደረጃጀት ተፈጥሮ ወደ ስራ መግባት አለብን ነው። የእሱን ወሬ ማስተጋባት የለብንም ነው። መሸነፍም ከአስተሳሰብ ስለሆነ የሚጀምር አስተሳሰብን በአሸናፊነት መገንባት ይገባል።